ሰላም ሰላም ጤና ስጥልኝ ውዴታ ዳንቲው ተከታታዮች እንደምንሰነበታችው ዛሬ ቢአይንስ ኮርስ ይጀላችው ቀርብ ያለው በተለይ ካውዛል ዜት ወይም እና ድርጊትን የምንገልጽበት ፕሮግራም ነው የሚሆነው ዛሬ ማለት ነው እሱም በደንብ እናጠናለን መንስኤና ድርጊት ባልዘል ኑሮ አልወጥቅም ነበር እንደምንለው አይነት ነገር ማለት ነው የሆነ ድርጊት ተፈጽሟል ሌዛ ድርጊት ደግሞ መንስኤ ያልና እንደዚህ አይነት አረፍተ ነገሮችን እንዴት መግለጽ እንደምንችል በሰፊው ዛሬ እናያለን እንደነገርኳችሁ የዛሬ ኮርሳችን ቢኤ ነው ምናልባት ለቻናሉ አዲስ የሆናችው ስምሆን ይባላለሁ ጀርመን ሀገር ነው የምኖረው ጀርመንኛ ኮርስ እሰጣለሁኝ በአማርኛ እና ለካናሉ አዲስ ከሆናችሁ ካናሉን ሰብስክራይብ ማድረግ አይርሱ ለሌሎች በጀርመኛ መማር የሚፈልጉ ወይም ስለ ጀርመን ማወቅ የሚፈልጉ ሰዎች የምታውቋቸው ካላችሁ ሼር ማድረግም እንዲሁ አትርሱ ማለት ነው ቀጥታ ወደ ዛሬ ትምህርታችን እንገባለን በጣም ጥሩ መጀመሪያ ማወቅ ያለብን ይሄ ካውዛል ዜስ ወይም እና ምክንያትን ማን ነው መንስኤና ድርጊትን ለመግለጽ የምንጠቀምባቸው የተለያዩ ቃላት አለዋል ለምሳሌ በአማርኛ ምክንያቱም ስለሆነም እያለን ማለት ነው ልክ እንደዛ ሁሉ በጀርማኛ ይሄን ለመግለጽ የምንጠቀምባቸው ቃላት አሉ ከነዚህ ውስጥ አንዱ ለምሳሌ ቫይል የሚለው ነው ምክንያቱም ማለት ነው ወይም ዳ ልንልም እንችላለን እሱንም በዝርዝር እናየዋለን ዳ የሚለውም እንዲሁ ምክንያት የምንገልጽበት ቃል ነው ማለት ነው ለምሳሌ ሆይተ ጌሽኒሽት ሱርሹለ ዳ ኢሽ ቴምቡዝ ፈርፓስ ሀበ ልል ማለት ነው ባሱ ስላመለጠኝ ትምህርት ቤት አልሄድም ማለት ብፈልግ ማለት ነው ዴን የሚለውም እንዲሁ ምክንያት ምንገልጽበት ቃል ነው ከዛ ውጭ ደስ ሀልብ ዳሄር ደስ ቬገን ይህም ስለሆነም በዚህም ምክንያት የሚሉት ቃላት ናቸው እነሱም እንዲሁ ምክንያት ለመግለጽ እንጠቀምበታለን ማለት ነው ከዛ ውጭ ቬገን ወይም አውፍ ግሩንድ ብለን እንዲሁ ምክንያት መግለጽ እንችላለን ማለት ነው በጀርመን በነዝን ቃላት እየተጠቀምን ካውዛል ዜት ወይም ምክንያት መንስኤ ና ድርጊቱን ልንገልጽ እንችላለን ማለት ነው ይህን ስናደርግ እንዳያችሁት በአራት በተለያየ መልኩ ነው አቀማመጡን ያደረኩት እሱም ማለት የመጀመሪያው ለምሳሌ ካውዛለ አለ ኔበን ኮኒንግስ ይባላሉ እሱም አረፍት ነገር አሰራ ላይ በትክክል ምንድነው ልዩነቱ የሚለውን በዘርዝ እንመጣለን ሁለተኛውን በተመለከተ ካውዛ አለ ሀብትሳት ኮኒንጋ ሲሆን ይባላል እሱንም የምናየው ይሆናል ሶስተኛው በአንድ ከለር ያሉት ማለት ነው ከአውዛ አለ ይባላሉ የመጨረሻው ደግሞ ካውዛለ ፕሪፖዚሲዮንን ይባላሉ ማለት ነው ቬገን እና የሚለው ይሄኛውን በዝርዝር ስናየው የበለጠ ግልጽ ይሆናልላችሁ ይመጣል በምሳሌ ማለት ዘር ጉድ ያ ካውዛል ስንል ቅድም እንደተገለጽኩት ቫሩ ለሚለው ጥያቄ መልስ የሚሰጥ ነው ማለት ነው ለምሳሌ ich gehe nicht zur schule ለልቻሎ ማለት አልሄድም ቫሩም ስባል ለምሳሌ ቫይር ክራንክቢን ቢን እሽጌ ንሽት ሱርሹለ ኮማ ቫይል ኢሽ ክራንክ ቢን ልል ይችላለሁ ማለት ነው ስለዚህ ሁል ጊዜ ካውዛሉ ቫሩም ለሚለው ጥያቄ ግሩንድ ወይም ምክንያቱን የምናቀርብበት ነው ማለት ነው እዚ እርጉት ምሳሌ ማየት እንችላለን ለምሳሌ ቪር ካመን ሱሽፔት አርፍደን ነው የመጣ ነው ቪር ሀተን ኔምልሽ አይነን ኡንፋል ምክንያቱም አደጋ አጋጥመን ስለነበር አሁን ሁለት አረፍተ ነገሮች አሉ ማለት ነው የመጀመሪያው ቪር ካመን ሱሽ ቤት የሚለው አርፈ ነው የመጣ ነው አራት መቶ ያለቀ አረፍተ ነገር ነው ፑንክት ተደርጓል ማለት ነው ሀውት ዛት ነው ዋና አረፍተ ነገር አለ ሁለተኛውም ጋር እንዲሁ ቪር ሀተን ኔምልሽ አይነን ኡንፋል ይሄኛውም እንዲሁ ሀውት ዛት ነው አሁን ሁለቱን አረፍተ ነገሮች በቀድም በገለጽ ናቸው ምክንያት የሚገልጹ ቃላት ተጠቅመ እንዴት ወደ አንድ እናመጣቸዋለን ነው እንግዲህ ትምህርታችን የሚሆኑ ዛሬ ማለት ነው ለምሳሌ ምን ልንል እንችላለን ቪር ካመን ሱሽፔት ኮማ ቫል ቪር አይነን ኡንፋል ሀት ለምሳሌ አርፍ ደመጣን ምክንያቱም አደጋጋጥሙን ስለነበር አሁን እንደምታዩት የመጀመሪያው ሀብቱ ዛት እንዳለ ቪር ካመን ሱሽፔት ብለን ጻፍ ነው ከዛ ፑንክት የነበረችውን ትተን ኮማ አርገን ሁሉ ጊዜ ቫይል ስንጠቀም ከቫይል በፊት ኮማ ማድረግ አለብን ሁሉ ጊዜ መርሳት የለባችሁ ማለት ነው። ስለዚህ ቪር ካመን suspect ኮማ ቫይል ቫይል ቪር አይነን ኡንፋል ሀተን አሁን ኔምልሽ የምትለው ቃል ያው እዚኛው ጋር ቃል ስላለ ምክንያቱም የሚለው ቃል ስላለ እሱ አያስፈልገንም ማለት ነው። ቫይል ቪር አይነን ኡንፋል ሃተ አያችሁታ ከቫይል ቀጥሎ ሱብጀክቱ ይመጣል ከዛ ቨርቡ ሁሉ ጊዜ መጨረሻ ይመጣል ማለት ነው። ቨርቡ ሀተን የሚለው መጨረሻ ላይ መጣ ከቫይል ቀጥሎ ደግሞ ሁሉ ጊዜ ሱብጀክቱን እናስከትላለን ማለት ነው ስለዚህ አሁን ይሄን ብናይ ፊር ፊር ካምን ሱሽፔት የሚለው የመጀመሪያው ሀብት ዛት አሁንም ሀብት ዛት ላይ እንዳለ ነው ሁለተኛው ምን ሆነ ካውዛለ ኔቨን ዛት ወይም ምክንያቱን ሆነ ማለት ነው ባጭሩ መገለጽ የተፈለቀው እዚህ ጋር ምንድነው አርፍጀ እመጣለሁ? ወይም አርፈ ነው የመጣ ነው የሚለው ነው መግለጽ የተፈለገ ለምን ሲባል አደጋ አጋጥሞን ስለነበር የሚለው ኔበንዛትስ ወይም ለመጀመሪያው ምክንያት የሚሰጥ ነው ማለት ነው ዛስ እንለዋለን ማለት ነው እና ለዛ ነው ኔበን ኤንኤስ ነው ያለው ኔበንዛትስ ኮንዩንክሲዮን ማለት ነው እና ይሄኛውን አሁን ሁለተኛውን ዛስ የነበረውን ቅድም እንዳልኩት ቫይል የሚለውን ቃል ተጠቅመን እና ቨርቡን መጨረሻ ያምጥተው ወደ ኔበንዛትስ መለስ ነው ማለት ነው ኦኬ አው ሁለተኛ አማራጭ ደግሞ ምን ልንል እንችላለን ቪር ካመን ፔት ኮማ ዴን ቪር ሀትን አይነን ኦ ልንል እንችላለን ማለት ነው። ቪር ካመን ፔት አሁንም የመጀመሪያው አፍታገ እንዳለን ያረግ ነው አሁንም ኮማ አርገን ነው ዴን የምንለው ማለት ነው ዴን ቪር ሃተ ናይን ኦ አሁን ከመጀመሪያው ጋር ምንድነው ልዩነቱ ስንል የመጀመሪያውን ናረፍተ ነገር የካምንሶች ቤት አርፍደን ነው የመጣ ነው የሚለውን አሁንም ዛት ነው እየቀየር ነው ነገር የለም ፉልስቶፕ ኮማ ከመሆን ከማድረጋችን ውጭ ማለት ነው ከዛ ደን የሚለው ምንድነው ሀብትዛት ኮኒንሲዮን ነው ደበዛት ኮኒንሲዮን ሲሆን ቨርቡ ወደ መጨረሻ እናመጣለን ከላይ እያየ ነው ማለት ነው ከላይ እያየ ነው ለምሳሌ ዝጋ ማለት ነው ለበንዛስ ኮንጁክሽን ስለሆን ቫይል ብለን ቨርቡ መጨሻ ያምጣታል ዴን ስንል ግን ጊዜ ዴን ብለን ለበንዛስ እንዳለ ነው ያስቀምጣው ዴን ቪር ሃተን አይነን ኡንፋል ኔምልሽ የምትለው ቃል ብቻ ነው የጠፋችሁ ኔምሊሽ የሚለው ያው ምክንያቱም ገላይ ስለሆነ ማለት ነው ዴን ቪር ሃተን አይነን ኡንፋል አያችሁታ ስለዚህ አሁን ዴን የምትለው ፖዚሲዮን ኑል ላይ ነው የገባችው ፖዚሲዮን ኑል ማለት ማለት ነው ከዚህ በፊት እንደተነጋገርነው አረፍት ነገር ስንሰራ ሁሉ ጊዜ። ፖዚሲዮን አይንስ የመጀመሪያው ፖዚሽን ላይ ምን ይገባል ብለናል ሱብዬክት ለምሳሌ ኢሽ ኮመ አውስ ኢትዮጵያን ብል የመጀመሪያው ኢሽ የሚለው ሱብዬክት ነው ኤርስተ ፖሲዮን ኮመ የሚለው ቨርብ ዝቫይተር ፖሲዮን ስለዚህ ዝቫይተ ፖሲዮን ቨርብ ነው ጥያቄ ሲሆን ደግሞ ቨርቡ ወደ መጀመሪያ ፖዚሲዮን ይመጣል ኮመ ሽ ብለን ለምሳሌ ኮመሽ ውስ ኢትዮጵያን ከኢትዮጵያ የመጣሁት ብለን ንጠይቅ እንደምንችል እሱን ከዚህ በፊት የተነጋገር ነው ስለዚህ ደን ካልን በኋላ ቪር ሀተን አይነን እንፋል ፑንክት ስለዚህ እንዳለ ሀብት ዛሱ አልቀየር ነው የአረፍ ተነገሩን ማለት ነው የአረፍተ ነገር ያቀማመጡን ቨርቡን በቦታው ሁለተኛው ቦታ ላይ ነው ያለው ከዛ ኦብዬክቱም እንደምታዩት አኩዛቲቭ ኦብዬክት እዚህ ጋር እንዳለ ነው ማለት ነው ስለዚህ ሀብት ዛስ ሀብት ዛስ ነው ሁለቱም ለዛ ነው ሀብት ዛስ ኮንክሲዮን የምንለው ማለት ነው

አሁን ደግሞ ለምሳሌ ደስ በሚለውን የሚለውን መጠቀም ብንፈልግ ቪርሃተን አይነን ኡንፋል አደጋ አጋጥሞናል። ፑንክት አሁን ኮማ አርገን የምንጠቀመው አይደለም ማለት ነው ደሳልብ ሲሆን ራሱን ችሎ አረፍተ ነገሩ መምጣት አለበት ስለዚህ ቪርሃተን አይነን ኡንፋል የሚለው ሀብቱ ዛት ነው ደሳልብ ካመንቪር ሱች ቤት ስለሆነም አርፍ መጣ አሁን ምክንያቱን ይገልጻል ስለሆነም ብሎ ግን የመጀመሪያ አረፍተነገር ነገር ላይ በኮማ ተያይዞ ምናምን ሳይሆን ሁለቱም ራሳቸውን ችለው ነው የሚቀመጡት ማለት ነው ኮንጉሰናል አድቨርብ አድቨርብ ለዛ ነው እና ይሄኛው በተመለከተ ባይ ዘ ሁለት ሶስት ኤክሰርሳይሶች ስላሉ አሁን በጋራ የምንሰራው የበለት ግልጽ እየሆነልን ይመጣል ማለት ነው አሁንም እንዲሁ ቬገን የሚለውን ቃል ብናይ ቬገን አይነስ ኡንፋልስ ካመንቪር ሱሽፔት በአንድ አደጋ ምክንያት በአደጋ ምክንያት አርፍደን መጣ አሁን ይሄ ጭራሽ ሁለቱን ማረፍት ነገር እንትን አላቸው ማለት ነው ሁለቱ ማረፍ ነገር ወደ አንድ ወስዶ ነው የሰራ ነው ማለት ነው ቬገን አይነስ ኡንፋልስ ካምን ቪው አሁን በአንድ አደጋ ምክንያት አርፍ ደምጣ እስካሁን የነበረው አደጋ ከተመን ነበር ስለሆነም ማርፍ ደምጣል የሚል እና እሱን በሁለተኛው ቬገን የሚለው ጋር ወደ አንድ አረፍተ ነገር ያመጣዋል ማለት ነው ግን ኮማ ምናምን የምንጠቀመው ነገር የለም እሱንም በደንብ በሰፊው እናያለን ምናልባት በእነዚህ ጉዳይ ላይ ጥያቄ ሀሳብ ካለ ኮሜንት ላይ አስቀምጡ ማለት ነው በነገራችን ላይ ሁላችሁም የምትከታተሉ ሰዎች ትምህርቱን ስትከታተሉ ሀሳብ ጥያቄም ካለ ወይም ሂደቱም ጥሩ ከሆነ ኮሜንት ላይ መጻፋችሁን መርሳት የለባችሁም እንዲሁ ላይክ ማድረግም ያስፈልጋል ማለት ነው ምክንያቱም ብዙ ሰው ባየው ቁጥር ወይም ብዙ ሰው ኮሜንት ላይም ብዙ ሰው ሀሳብ የሚሰጥ ከሆነ ለሌሎች ሰዎችም እንዲሁ ከጎን በኩል ያመጣላቸዋል ማለት ነው ፎሪሽ ብሎ ይህም ቪዲዮ እስኪ ብሎ ለሌሎች ሰዎችም ሊያሳያቸው ይችላል ማለት ነው እኛ ግን ኢንተራክሲዮን ከሌለ እሱን ነገር ስለማያደርገው ማለት ነው እና ጥያቄ ካላችሁ እዛ ጋር ጻፉትና ምናልባት መለስ ማለት ካስፈለገ መለስ እንላለን ካልሆነ በዙን እንቀጥላለን ማለት ነው በዙ ቀጥለን የተወሰነ ኮርሱን ከጨረስን በኋላ ፕሩፉን ግስፎ ራይቱን ውስጥ እንገባለን ቀጥታ የተለያዩ ፕሩፉንጎችን እያመጣን በጋራ እየሰራንም እንለማመዳለን ማለት ነው መጀመሪያ ግን ግራመሩ እንድትይዙ ነው ቢያንስ እንደጨረስን ፕሩፉን ግስፎ ራይቱን በጋራ እንጀምራለን ማለት ነው ኦኬ ለምሳሌ ኡቡንግ አይንስ ቡንግ አይንስ በአይሽፒል ተሰጥቶናል በባይሽፒሉ መሰረት ቀጣዮችን እየሰራ እንመጣለን ማለት ነው ቫሩም ኢስት ፓውል ሱም አርስ ፓውል ለምንድን ነው ወደ ሀኪም ቤት የሄደው ሁስተንሀብን ሳል ስላለው ብለን እድንመልስ ነው የተፈለገው ስለዚህ ፓውል ስት ሱም አርስ ጌጋንገን ፓውል ኢስ ሱም አርስ ጌጋንገን ቫይል ኤር ሁስተንሀት ፓውል ወደ ሀኪም ቤት ሄደው ሳል ስላለበት ነው አያችዋ ቫይል ብለን ሁስተንሃብን የሚውጋር ሃውል ስለሆነ ያው ሃበን የሚለው ያው ሀት የሆነ እሱ ግልጽ ነው ቫሩም ዙህት ቶማስ አይነ ኖየ አርባይት ቶማስ ለምንድን ነው አዲስ ስራ የሚፈልገው ሱቬኒ ፈርዲነን ምክንያቱ ትንሽ ስለሆነ ፈርዲነን የሚያደረገው ወይም ትንሽ ስለሆነ ደሞዝ የሚያገኘው ነው ስለዚህ ቶማስ አዲስ ስራ እየፈለገ ነው ምክንያቱ ደግሞ ስራው ላይ ጥቂት ጥቂት ፈርዲናንድ ስለሚያደርግ ነው ስለ ስናያይዘው እናያይዘው ምን ማለት ነው ቶማስ ዚህ ዙክት አይነ ኖየ አርባይት ኮማ ቫይል ኤር ሱቬኒክ ፈርዲንት ቶማስ አዲስ ስራ እየፈለገ ነው ምክንያቱም ቬኒክ ፈርዲናንድ ስለሚያደርግ አያችሁታ ሱቬኒክ ፈርዲናን የሚለውን ቫይል ኤር ሱቬኒክ ፈርዲንት ብለን አመጣ ነው ማለት ነው እንደነገርኳችሁ ቫይል ከሚለው በፊት ሁሉ ጊዜ ኮማ መኖሩን መርሳት የለብንም ብዙዎች ላይ ራሱ የምንሳሳተው ሙሉን እንጽፍና ግንዚጋ ኮማ ካላረግን አንድ ነጥብ የሚያሰጥ እንኳን ቢሆን ወይ ግማሽ ነጥብ ሊሆን ሲን የሚሰጡን አንዳንድ ደግሞ አስተማሪዎች ከሆኑ ጭረሽ ዜሮም ሊያደረጉብን ይችላሉ ቨን ቨርቡን ፈርዲነን የሚለው መጨረሻ ብናመጣው ምን ብንለው ማለት እና ኮማ ሁሉ ጊዜ ቫይል ስንጠቀም ኮማ መረሳት የለበትም ቤ ቫሩም ኢስቱ ስቱ ከአይነ ኤርድየርን ቫሩም ኢስቱ ካይነ ኤርድ ብሄርን ለምንድ ነው ኤርድ ብሄረ ማትበላው አይነ አለርጊ ሀብን አሁን ጥያቄው ነው ለምንድ ነው ኤርድ ብሔርን ማትበላው ሲባል አለርጂክ ስላለብኝ ነው መልጹ ስለዚህ ስናእየዘው አረፍት ነገሩ የምንንላለን ማለት ነው ኢሽ ሰ ከይነ ኤርድ ብሔርን ዳኢሽ አለርጊ ሀብ ኢሽ ሰ ኤርድ ብሔርን አሁን ለምንድነው ማትበላው ተብለስተ ግን አንተ ተብለ እኔ ብለን መልሳለን ማለት ነው እሱ ግልጽ ነው ዳ ኢሽ አለርጊ ሃበ ወይም ቫይል ሽ አለርጊ ሀበ ልንልም እንችላለን ማለት ነው ቅድም ዳ ወይም ቫይል ብንልም ተመሳሳይ ነው ቫሩም ሳይግስቱ ቫሩም ሲስቱ አውስ ዲዘቮኑንግ አውስ ለምንድን ነው ቤት የምትቀይረው ምክንያቱ ምንድን ነው ሱዱንክ በጣም ጨለማ ስለሆነ የሚል ነው ስለዚህ ምን እናረጋለን ማለት ነው እሱንም ለምንድን ነው ከዚህ ቤት የምትወጣው ሴትዋል እኔ ከዚህ ቤት መወጣው ብለን ነው የምንመልሰው ይህ ሲሄ አውስ ማይነ ቮኑ ጋውስ ኮማ ባይል ስ ሱዱን ክሊስት በጣም ጨለማ ስለሆነ ነው ከቤት የምወጣው ብለን መለስን ማለት ነው ዴ ቫሩም ሀስቱ ዲብሉምን ጌካውፍት ቫሩም ሀስቱ ዲብሉምን ጌካውፍት ለምንድነው አበባ የገዛኸው ማይነፍሮይንዲን ሆይተ ጌቦርስታክ ሀብን ስለዚህ የምንናርጋለ ማለት ነው ይሻ ሀበት ዲብሉ መንጌ ካውፍት ዳ ማይነፍሮይንዲን ሆይተ ጌቦርስታክ ሀት አበባውን የገዛሁች ዛሬ ጓደኛ ልደስላላት ነው ብለን አያያዝ ነው ማለት ነው እዝም ዳ የሚለውንም ቫይል ም እንቻል ቫይል ማይነፍሮይንዲን ሆይተ ጌቦርስታክ ሀት ብንልም ተመሳሳይ ነው አረፍተነገሩ ነገሩ ጋር የሚያመጣው ለውጥ የለም ማለት ነው ቫሩም ሀተን ማክስ ቫሩም ሀተ ማክስ አይነን ተርሚን ባይም አወገን አርስት ማክስ የአይን አኪም ጋር ለምንድን ነበር ቀጠሩ ያለው የሚል ነው መልሱ ብሪለ ስለሚያስፈልገው ወይም ብሪለ ብራሆን በሚለው ሁለቱን አያዘን ነው ማክስ ሀተ አይነን ተርሚን ባይም አውግን አርስት ኮማ ዴን ኤርብራውት ብሪለ ን Er braucht Brille. Le schallen. Weil bei Millionen demo. Max hatte einen Termin beim Augenarzt, weil er Brille braucht. Weil er Brille braucht. F. Warum fährt Maria nicht in Urlaub? Warum fährt Maria nicht in Urlaub? Sich krank fühlen. Maria dennoch, ማሪያ ለምንድ ነው ቫኬሽን ማትሄደው የሚለው ዚሽ ክራንክ ፊሊንግ ያው ጤነኝነት ስለማይሰማት ነው መልሱ ስለዚ ማሪና ፌር ትንሽ ጢን ኦርላው ኮማ ቫይል ኤር እንሹሉ ግን ቫይል ዚ ዚሽ ክራንክ ፊልድ ቫይል ዚ ዚሽ ክራንክ ፊልድ እንላለን ማለት ነው እና በዚህ አይነት መልኩ ቫይል የሚለውን ማየት እንችላለን ማለት ነው ምናልባት ትንሽ ጊዜ የሚያስፈልግ ከሆነ ፖዝ እያረጋችሁ ማየት ትችላላችሁ እየጻፋችሁ መከታተል ትችላላችሁ ማለት ነው ኦኬ ኡቡንግ ዝቫይ ባይሽፒል ሪታ ስት አምቮህን እንደ ሱሃውዘ ጊፕሊ እሳት ነምልሽ ፍሩሽተልሽ ጌረግነት ሪታ ዊኪንድ እቤት ነው የቆየችው ምክንያቱም ወይም በጣም ስለዘነበ ስለዚህ ሁለቱን አያይዘን አርስ ነገር ነው ስንሰራ የምንላለን ማለት ነው ሪታ ኢስት አንቮህን እንደ ሱሃውዘ ጌፕሊቪን እንዳለ የመጀመሪያው ሀብት ሰት ሲወሰድ ነው ማለት ነው ቅድም እንዳየ ነው ኮማ ቫይል ኢስ ፍሩሽተልሽ ሀት በጣም ስለዘነበ ወይም ኢሳት ፍሩሽተልሽ ገሬግነት አሁን ደግሞ ምን አረግ ደስ ደሳል የሚለውን አሰራ ልናየው የሰዓት ፍሪ ሽተልሽ ገረግናት በጣም ዘንቧል በዝህም ምክንያት ደሳል አያችሁታ በዚህ ምክንያት ደሳል ኢስት ሪታ አምቦሄን እንደ አሁን ይሄኛው ደግሞ ምን እንትን ማለት ነው መንሴና ድርጊቱን ቀየረው ድርጊቱን ስለሆነም ብሎ አመጣው መጀመሪያ መንሴውን ገለጸ በጣም ዘንቧል ስለሆነም ሪታ አቤት ፈቃድታለች ማለት ነው እና በዚህ መልኩ ቀጣዮች ምሳሌዎችም እየሰራ እንመጣለን ማለት ነው ለምሳሌ ማንፍሬድ ብላይብ ቲምቤት ኤርሃት ዚሽ ኔምሊሽ ኤርኬልተት አሁን ማንፍሬድ ቤት ነው የሚቆየው ምክንያቱም ብርድ ብርድ ስላለው ነው ስለዚህ እሱን ማንፍሬድ ብላይብ ቲምቤት የመጀመሪያው ሀውትዛት ሳይቀየርም አሁንም ኮማ ቫይል ኤርዚሽ ኤርኬልተት ኤርኬልተትሃት

ስለዚህ አሁን ዋና መግለጽ የፈለግ ነው ግን ድርጊቱ እቤት ቀርቷል አይወጣም ምን አይልም ማለት ነው ስለዚህ መጀመሪያ መንስኤውን ገለጽ ነው ሙሉ አረፍት ነገር ደስ አልብ ብለን በዛ መንስኤ ምክንያት ምን ተከሰተ እቤት ቆይ የሚለውን ደግሞ ደስ አልብ ላይፕቴር ቤት ብለን እናስቀምጣለን ማለት ነው ኦኬ ለምሳሌ ቴላደን ስኬሽሎሰን ዲቤትዚት ሰር ዝንድ ኔምልሽ ኢንኡላቭ አሁን ሱቁ ተዘግቷል ደላደን ሱቁ ተዘግቷል የመጀመሪያው አረፍት ነገር ነ ሁለተኛው ደግሞ ባለቤቶቹ ቫኬሽን ላይ ናቸው ስለዚህ ባለቤቶቹ ቫኬሽን ስለሆኑ ሱቁ ተዘግቷል ብለናው አረፍት የምናመጣው ማለት ነው ስለዚህ ደላደን ስኬሽሎሰን ዳ ዲቤትዚት ሰር ኢምኡላው ዝንድ ወይም ቫይል ዲቤትዚትሰር ኢምኡርላው ዝንድ ልንል እንችላለን አልፎ አልፎ የምቃያይራው ሁለቱም ዳም ቫይልንም እንድትለምዱት ነው እንጂ መጀመሪያ በስቀመጥኩት መሰረት ቫይል እያልኩ ብቻ መቀጠል ይችላለሁኝ ማለት ነው በምሳሌው አሁን ወይ ደግሞ ማለት ነው ዲ ዚንድ ኢምኡርላው ዚንድ አሁን ደሳል በሚለው ድርጊቱ ጋር ነው መንስኤው የሰዎቹ ሁላው መሄድ ነው እሱ እንዳለ አረፍት ነገሩ አስቀምጠናል ማለት ነው ሴ ዩሊያ ለርንት ኢመር ቤትሽፔት አብንት ዩሊያ ለርንት የት ኢመር ቤትሽፔት አብንት ዚሽራይፕት ኔምሊሽ ባልት ኢረ አብሽሉስ ፕሩፍንግ አሁን እስከ ማታ ደረስ ነው ዩሊያ የምታጠናው ምክንያቱም በቅርቡ ፋይናል ፈተና ስላለባትም

ዩልያ ሽራይፕት ባልድ ረ አፕሽሉስ ፕሩፉንግ ደስልፍ ለንዝየትስ ኢመር ቢስ ሽፔት አብንስ አሁንም ው በሁለተኛው ረፍት ነገር ወደፊት አምትተንሠራ ነው ማለት ነው ኦ ደር ሆቴል ጋስት ቤሽቬርሽ ኤርቫር ነምሊሽ ሚዲም ሰርቪስ ጋርንሽ ሱፍሪድ አሁን የሆቴል እንግዳው እያመረረ ነው ምክንያቱም Der Hotelgast beschwert sich, weil er mit dem Service gar nicht zufrieden war. Wenn der Hotelgast war mit dem Service gar nicht zufrieden, deshalb beschwert er sich. Äh, ich komme erst später. Ich muss nämlich noch etwas Wichtiges erledigen. Das heißt, ich komme erst später, weil ich noch etwas Wichtiges erledige. Weil ich noch etwas Wichtiges erledige. Ich muss noch etwas Wichtiges erledigen. Deshalb komme ich erst später. Okay. F. Der Autofahrer war schwer verletzt. Er hatte sich nämlich nicht angegürtelt. Okay. Der Autofahrer war schwer verletzt. Er hatte sich nämlich nicht angegürtelt. አንጉርትን ማድረግ የመኪና ቀበቶ መታጠቁን ማለት ነው አንጉርትን ነው የሚለው ጉርትን ታቃለች ያው ቀበቶ ማለት ነው ስለዚህ ሹፌሩ ተጎድቷል ምክንያቱ ደግሞ ቀበቶ አላሰርም ነበር ነው ስለዚህ ደር አውቶ ፋረር ቫር ሽፌር ፈርሌትስት ቫይል ኤርዚሽ ኒሽት አንጌ ጉርትት አንጌ ጉርተት ሀተ

ለአውፈ እንዲያደረግ ከተደረገ በፊት አስር ሰራተኛ የሚሰራው ከሆነ አሁን ግን በአውቶማቲክ ሲሆን ሁለት ሰው ወይም አንድ ሰው ብቻ ሊያስፈልግ ይችላል ማለት ነውና በዚህ ምክንያት ሰዎች ስራ አተዋል። ስለዚህ ምንድን ነው የምናደርገው ራፍት ስንሰራ ፊለ ሜንሽን ፈለረን ራ አርባይት ቫይልማን ዲ ፕሮዲክሲዮን አውቶማቲዚር ታሀተ ብዙ ሰዎች ስራ አተዋል ምክንያቱም ፕሮዲክሲዮኑ ወይም ምርቱን በአውቶማቲክ ስለተደረገ ማለት ነው ወይም ማንሃት ማንሃተ ዲፕሮዲክሲዮን አውቶማቲዝርድ አሁንም ከመንስኤው ጀመርን መንስኤው አስቀመጥን ስለሆነም ብለን ደሳልብ ፈሎረን ፊሜንሽን ኢራ አርባይት አሁን እንዳልኳችሁ ደሳልብ የሚለው ጋር እንደ አዲስ አረፍተ ነገር ነው የምንጀምረው የመጀመሪያው አረፍተ ነገር እንዳያችሁት ፑንክት አርግን ዘግተን ነው የመጣ ነው ማለት ነው ኦኬ ኤፍ ያና ጌቫን ደን ሽቪም ቤት ቤ ቬርብ አንኢረሹለ ዚ ሀትን ምሊሽ ቴግሊሽ ሀርት ትሬኒርት ኦ ያና የትምህርት ቤት የዋና ውድድሩን አሸነፈች ምክንያቱም ብዙ ትሬኒንግ ስላደረገች ማለት ቤ ዚ ቴግሊሽ በዚህ ቴግሊሽ ሀ ትሪኒርት ሀተ ይቅርታ ትሪኒርት ሀተ ሀተ የሚለውን ነው ነበር አስገባዋለሁ ያነ ያና ሀተ ቴግሊሽ ሀ ትሪኒርት ደስ አልብ ጌቫንዚ ደን ሺቪም ቤት ቤት ቤርብ አን ኢራሹለ ብለን አሁንም መንስኤው በደንብ ትሪኒረ ማድረጓ ነው ውጤቱ ደግሞ Also, G, du solltest diese Pflanze nicht anfassen. Sie ist nämlich sehr giftig. Giftig macht Marzama. Du solltest diese Pflanze nicht anfassen, weil sie sehr giftig ist. Du solltest diese Pflanze nicht anfassen, weil sie sehr giftig ist. እንላለን አሁንም ቫይል ብለን ቨርቡን ኢስት የሚለው መጨረሻ ላይ ያመጣ ነው ማለት ነው። ዲዘ ፍላንሰ ኢስት ዘር ጊፍቲግ ደስሃልብ ሶልተስ ዱ ዚ ኒሽት አንፋስ አሁንም መንሰየው ምንድነው የፍላንሶ ጊፍቲግ መሆን ነው ስለሆነም ድርጊቱ ምንድነው ስለሆነም አትንካት የሚለው ትእዛዝ ነው ኦኬ እና ይሄን ይመስላል ዛሬ ያዘጋጀሁት በደንብ እነዚህን ቃላቶች በደንብ ማጥናት ይኖርብናል ማለት ነው ካውዛል ዜትሰ ማለት እንዳልኳቸው መንስኤና ድርጊት ማለት ነው የሆነ መንስኤ አለ መንስኤውን በዛ መንስኤ ምክንያት ደግሞ የተፈጠረ ድርጊት አለ እና እሱን ስንጠቀም መጀመሪያ የገለጽኳቸው ቃላቶች አሉ የመጀመሪያው ፔጅ ቫይል ዳን ደን ደሳል እያለን የምንገልጸው ማለት ነው አሁን በቀጣዩ ቪዲዮችን ደግሞ ተቃራኒውን ደግሞ ስንጠቀም አሁን ይሄ መንስኤና ምክንያት ነው አሁን ግን ቢሆንም የሆነ ሆኖ ያለን መንስኤውና ድርጊቱ ተቃራኒ ሲሆን ደግሞ እንዴት ነው መግለጽ የምንችለው የሚለውን በቀጣዩ እንዲሁ ሰፋ አድርገን እናያለን የዛሬውን በተመለከተ ያላችሁን ሀሳብ አስተያየት ማስቀመጥ ትችላላችሁ ኮሜንት ላይ ማለት ነው ምናልባት በዛ ያለ ጥያቄ ካለ ጥያቄዎቹን ይዜ ተጨማሪ ቪዲዮዎች ዝም ላይ ሊሰራበት ይችል ይሆናል ካልሆነ ግን እንዳልኳችሁ ከተወሰነ ቀናት በኋላ ቀጣዩን ቪዲዮ ደግሞ ለቃለሁኝ ማለት ነው ቀጣዩን ቪዲዮ ለቃለሁኝ ከቋንቋ ትምህርት ግን ጎን ለጎን ስለ ጀርመን መታወቅ ያለባቸውን ወሳኝ ጉዳዮች የቪዲዮዎች እየሰራሁ እየለቀኩ ነው ምናልባት ፕሌሊስት ላይ ስለ ጀርመን የሚለው ጋር ብትገቡ ስለ ጀርመን ማወቅ ያለብን ስለ አምት ጆብ ሴንተር ስለ ቮኑንግስ አምት ቤት በቀላሉ እንዴት ማግኘት እንችላለን ወይም ለመከራየት ምን ምን ማድረግ አለብን በርካሽ ቤት ለመከራየት የሚሉትን ሁሉ አስቀምጫለሁኝ በቀጣይ ደግሞ የስራ ፈርትራክ ወይም አውስ ቢልዱንግ እንዴት ዝሆን እናረጋለን የመሳሰሉት በሚሉትም ላይ የተለያዩ ቪዲዮዎች ስለምሰራ በደንብ ተከታተሉ ምናልባት ለእናንተ እንኳን ለወቅቱ አስፈላጊ እንኳን ባይሆን ወይ ያለፋችሁበት ቢሆኑ እንኳን ሌሎች ሊጠቀሙበት ስለሚችሉ ሼር ማድረግ አትርሱ ማወቅ መልካም ነው ያወቀቱን ማሳወቅ በጎነት ነው ቼሪክ ተመን ሰላሙን